በዚህ ደብር የሚያገለግሉ 353 መምህራን ቀሳውስት የድጓ መምህራን ያቋቋመ መምህራን የአዲስ ኪዳን የብሉ ኪዳን መምህራን ያሉበት ቦታ ነው 24 ሰዓት አገልግሎት ማህሌቱ ቅዳሴው ሰዓታቱ አይታጎልም ሁልጊዜ ሰባተ ነግ ነው የሚቆመው ከብልባላ ከተማ ወደ ይምርሃነ ክርስቶስ አካባቢ ተጉዘናል። እንግዲህ በዛጉዌ ስርወ መንግስት ውስጥ 40 ዓመት ካስተዳደሩ ቅዱሳን ነገስታት መካከል ይምርሃነ ክርስቶስ በመጀመሪያነት የሚጠቀሱ ናቸው። እንግዲህ አካባቢውም የሚጠራው በእኒህ ቅዱስ ስም ነው። እንደምትመለከቱት አሁን ደግሞ የምንገኘው በቅዱስ ይምርሃነ ክርስቶስ ገዳም ነው። ወደ ውስጥ ገብተን የበለጠውን ታሪክ የምናያቸውም ቅርሶች ስለሚገኙ አብራችሁን ተጉዛችሁ የምታዩ ይሆናል ማለት ነው። አብራችሁን ቆዩ። ቅዱስ ይምርሃነ ክርስቶስ የላስታ ነገስታት ተብሎ የሚጠሩ 11 ነገስታት አሉ። ከመራ ተክለ ሃይማኖት ጀምሮ እስከ ይትባረክ ድረስ 11 ነገስታት አሉና የላስታ ስርወ መንግስት የዛጉዌ ስርወ መንግስት ተብሎ የሚነገርላቸውና ታሪካቸው ከዓለም እስከ ዓለም ከጽንፍ የደረሰ ነው። ከነዚህ ነገስታት መካከል አንደኛው ቅዱስ ይምርሃነ ክርስቶስ ነው። እና ቅዱስ ይምርሃነ ክርስቶስ ክህነትን ከመንግስት አስተባብሮ ያገለገለ ታላቅ ካህንና ንጉስ ነው። አባቱ የወንድም ልጅ ከንጉስ ጣጣ ወደ ሜንክስና ዙፋን ተረክቦ ሀገር ማስተዳደር የጀመረው ይምርሃነ ክርስቶስ ትውልዱ ላስታ አካባቢ ሲሆን የስሙ ትርጓሜ ክርስቶስ ወደ መንግስተ ሰማያት ይምራን ማለት መሆኑን የቅዱሱ ገድል ይናገራል። ጥበቡና ዕውቀቱን ያየ ንጉሱ ቢያሳድደው ወደ እስክንድርያ ሄዶ በዚያ በድቁና ማዕረግ ሲያገለግል ቆይቷል። መስቀል ይዞ የሚያጥን የሚያቆርብ የሚያናዝዝ የሚፈታ ካህን እንዲሆን ትዛዝ የተሰጠውም ከአምላኩ ነው። ኋላም ጊዜው ሲደርስ ካለበት ከእስክንድርያ ተመልሶ ክህነትን ከመንግስት ደርቦ ቤተ መቅደስና ቤተ መንግስት ሰርቶ እንዲያገለግል ተነገረው። በታዘዘው መሰረት ወደ ሀገሩ ተመለሰ። ያኔም ንጉሱ አርፎ ነበርና ቀድሞ ንጉስ እንደሚሆን የተነገረለትን ትንቢት የሚያውቁት ህዝቦች ወደ መናገሻቸው አደፋ ወሰዱት። በዚያም ሐዊሳ ሐዊሳ ለኢትዮጵያ ሞገሳ ሺህ ዓመት ንገስ እያሉ አነገሱት። ፍቅር አንድነት ላንተ ይገባሃል፣ የኢትዮጵያ ክብሯ ባለሟላ ላንተ ክብር ይገባሃል ማለት ነው። ይምርሃነ ክርስቶስ ለስሙ መጠሪያ ለአምልኮቱ መገለጫ ለእግዚአብሔር መገልገያ የሚሆን ቦታ ቤተ መቅደስ የሚሰራበት ቤተ ክርስቲያን የሚሰራበት ቦታ ልፈልግ ብሎ አፈላለገ ነው የሚለው። ሲያፈላልግ ከዚሁ ቀበሌ ውስጥ ዛዚያ የምትባል ቦታ አለች። ዛዚያ ዛሬ ከዚህ ቦታ ወደ ታች 6 ኪሎ ትርቃለች። ከዋልድቢት ቅድስት ማርያም ቤተ ክርስቲያን ላይ ትገኛለች። ዛሬ የስላሴ ቤተ ክርስቲያን ነው
በተክሎባ ያው በዚህ ቤተክርስቲያን ስር ነው የምትገለገለው ያችን ቦታ አገኘ ነው የሚለው ያችን ቦታ እንጨቷም ውሃውም አካባቢዋ ደስ የሚያሰኝ ስለነበረ ከዚህ ቦታ ነው ቤተክርስቲያን የሚሰራ ብሎ ከዚያ ቦታ ላይ ያሉትን ገበሬዎችን ጠይቆ አስፈቅዶ ማለት ነው 40 ጊደር ሰጥቶ እነሱም ያ ቦታውን አስረክበውት ከዚያ ድንኳን ተክሎ ተቀምጧል። ድንኳን ተክሎ ተቀምጦ ሳለ ምእመናኑ አባታችን ቅዱስ አቁርበን ብለው ጠይቀውታል። እሱም አባቶች እኔ ያው ክነትን ከመንግስት ደርብዬ ይያለሁ መንግስትን ሳልቀበል መንግስትነትን ሳልቀበል በክነት ብቻ ያገለገሉ ያቆረው ያጠመቁ ነበር። አሁን ግን ንጉስኛ በማይገባ ህዝብ ላይ እየፈረዱ ነው። እንደሚገባም እንደማይገባም እየፈረዱ ስለሆነ ህዝቡም ይቀየም በስለሚችል በዚህ እግዚአብሔር ስለሚቆጣ በእኔ በንጉስ እጅ ስጋው ደሙ ሊነካ አይችልም ያላቸው ነው። በዚህ ጊዜ ህዝቡ አባታችን እንዳንተ ያለ ጻድቃን የለምና ቅድስና የተነገረልህ ታላቅ ጻድቅ ስለሆነ ምንም ነውር ነቀፋ የለብህምና ቅድሳ አቁርበን ብለው ሲጠይቁትኝ አይሆንም አላቸው። አይሆንም ሲል እነሱ በመቤታችን ይዛ ስም ይዘናል አሉትኝ። ሳላ ቅድሰ ካላቆረብን በመቤታችን ስም ይዘናል ሲሉትኝ በመቤታችን ስም ካማላችሁ እግዚአብሔርን ልጠይቃለና እግዚአብሔርን ጠየቀ ነው የሚለው። ማንኛውንም ነገር ሲሰራው እግዚአብሔርን ጠይቆ እግዚአብሔር ሲፈቅድለት ነው የሚሰራው። ወዲያው ሰኔ 20 ቀን ነበር ይሄን የሚነጋገሩት እግዚአብሔርን ሲጠይቅ አደረ ማለት ነው። ለ21 ቀን ተፈቅደኑ ዚያ ከመትፈታ ስጋ ከበደ ይላል። እግዚአብሔር አምላኬ ያንተ የነው ያንተ ስጋና ደም በኔ በንጉስ እጅ እንዲፈተት ተወዳለ ብሎ ሲጠይቅ ወሰመርኩለከ አወርጀልሃለሁ እንዳንተ ያለ ደግ ካህን የለለ በመሆኑ ንጉስም ብትሆን በሚገባ እንጂ በማይገባ ስላልፈረድክ በሚገባ ያገለገልክ ስለሆነ ክነትን ከመንግስት ደርበ እንድታገለግል እኔ ስለፈቀዱልህ ቅድስ አቁርባቸው ብሎ አዘዘው። ከዛ ቦታ ላይ ቅዳሴ ገባ። ከሰማይ ብስና ጽዋ ወረደለት ለሚመናኑ አቆረባቸው። በዚህ ስፍራ ላይ ከሰማይ ህብስትና ጽዋ እየወረደለት 22 ዓመታትን አገልግሎባታል። ከዚህ በኋላ በአምላኩ ትእዛዝ የችን የዛዚያን አከባቢ ከነሰራዊቱ ለቆ እዚህ ቤተ መቅደሱና ቤተ መንግስቱን ፊት ለፊት ወዳነጸበት ቦታ መጣ። ያኔ ስፍራው ጫካ ነበርና ከሰራዊቱ ጋር በአንድነት ጋሬጣውን እየቆረጡ ድንጋዩን እየፈለጡ መንገድ እየደለደሉ ዋሻው ጋር ደረሱ። ወደዚህ ሲገባ ይህ አከባቢ የምናየው ባህር ነው። የቤተ ክርስቲያኑ የቤተ መንግስት ይባላል። የቤተ መቅደስ ነው። ያ አከባቢ ባጠቃለ ባህር ስለሆነ ብራነት ሰው ወደዚህ ገባ ሲል ይህ ባህሩን አየ። ይህንም ቀና ብሎ ሲመለከት ያው እንደምታዩት በጣም የሚያስፈራ ድንጋይ ነው እና ታች ባህር ነው፣ ላዩ ትልቅ ድንጋይ ነው። ከዚህ ቤተ ክርስቲያን እንደምን አድርጌ እሰራለሁ ብሎ ሲጠይቅ ትላልቅ እንጨት እያስቆረጥ ከባህሩ ላይ አስቀምጥበት ባህሩ እንጨቱን ይሸከምልሃን አለው። ያው ብዙ ሰራዊት ስለነበረው ትላልቅ እንጨት እያስቆረጠ ከባህሩ ላይ ያስቀምጣል። ባህሩ ደግሞ እንጨቱን ሳያሰጥም ቀጥ አድርጎ ይዞለታል። ከዚያ ከትላልቅ እንጨት ላይ ጨፈቃ የሚባል አለ። ጨፈቃውን አደረጉ። ከጨፈቃው ላይ ሳር ጎዘጎዙ። ከሳሩ ላይ ጭቃ እያስወካ ማለት ነው እያስገባ በጭቃ ደለደለ። ያን ካደረገ በኋላ ደረቅ አፈር በተነበት በ11ኛው ክፍለ ዘመን መጀመሪያ ማለት ነው መስከረም 13 ቀን ይህን ስራ ጀምረው እንጨቱን ያው ብነ ክርስቶስ የሚባለው ረዳቱ እየቆረጠ እያመጣ ብርሃነ ክርስቶስ እየጠረበ እያለሳለሰ እንደዚህ የምታያቸው ድንጋዮች አሉ። ቤተ መቅደሱ ይህን የተገነባው በዚህ አይነት ድንጋዮች ነው። ድንጋዮቹ በጣም ጥቃቅኖች ናቸው። ይህን እያደረገ እንጨቱ ዞጴ ይባላል። ዞጴ ማለት ዋጋው ክቡር፣ መልኩ ጥቁር፣ ከክቡርነቱ የተነሳ ነጋዴያን በሚዛን እየመዘኑ የሚሸጡት እንጨት ማለት ነው። የማይፈርስ የማይበሰብስ የማይነግዝ ለዘመናት የሚኖር ነው። ይህን እንዲህ እያደረገ እንደምናየው እንጨቱን ያው ከግንባታው ጋር እያዋሃደ መስከረም 13 ቀን ጀምሮ ሰኔ 20 ቀን ሰርቶ ጨርሶታል ማለት ነው። ከዚህ ቦታ ላይ 18 ዓመት ቀድሷል። ዛዚ 22 ዓመት ከዚህ 18 ዓመት ድምር 40 ዓመት በሰማይ ብስና በሰማይ ጽዋ ቀድሶ 40 ዓመትም ንጉሱ ነው አስተዳድሮ በተወለደ በ97 ዓመቱ ከአምስት ወር ሲሆነው ጥቅምት 19 ቀን ይምርሃነ ክርስቶስ አርፏል ማለት ነው። እና በየዓመቱ የሚከበረው በዓሉ ጥቅምት 19 ቀን ነው። ዛሬ ቤተክርስቲያን ተሰርቶ ጳጳሳት ወይም ሊቀ ጳጳሳት እንደሚባርኩት ሁሉ
ቅዱስ ይምርሃነ ክርስቶስም ቤተ ክርስቲያኑን ሰርቶ እንዳጠናቀቀ ክርስቶስን ፈጽም ያለሁና ና ተቀበለኝ ብሎ ያስባረከው በባለቤቱ በክርስቶስ ነው። ክርስቶስም አምኖ በስፍራው ለሚመጣው ሁሉ የሚሰጠው ምህረትና ቃል ኪዳን ነግሮታል። ከብዙ መቶ ዓመታት በፊት በቅዱስ ንጉሱ ጆች የታነጹትን ድንቅ ኪነ ህንጻዎች በታሪክ የሰማናቸውን የቅዱሳኑን አጽምና የቅዱሱን መካነ ረፍት ለማየት በረከትም ለማግኘት ዙሪያውን ለመቃኘት ተነሳን። እንግዲህ የምታዩት ይምርሃነ ክርስቶስ ክህነትንም መንግስትንም ይዞ ያስተዳድር ስለነበረ ይህም በቤተ መንግስት ስም የሰራው ነው። እንደምታዩት ያው በጣም የተጎዳ ህንፃ ነው። ምክንያቱም ያው ዝናቡ በዚህ ወጭፎ እየቀደመ ስለሚገባበት ያንኛው የተሻለ መራቂ ያህል ስለሌላ ነው። ይህኛው ግን ወጭፎ ስለሚያገኘው ያው በጣም ጊዜ ከዘመኑ ማንሳት አንጻር በ11ኛው ክፍለ ዘመን መጀመሪያ የተሰራ ስለሆነ ከዚያ ጀምሮ እስካሁን ብርዱን ወጭፎውን ተቋቁሞ ያው አለ። እንደምታዩት ግን ያው የዚህ አይነት እዚህ የለም ለቋን። እነዚህ መስኮቶችም ፈራርሰዋል። እዚህ ስሎችም እንደዚህ ሁሉም ስሎች ነበሩ። እነዚህ ስሎችም እዚያ ብቻ ናቸው የቀሩት፣ ሌላው የለም ለቋል። መስኮቶችም እንደምታያቸው ፈራርሰው ነው ያሉት። በዚህ ያሉት መስኮቶች ፈራርሰዋል። ይህም ቅቡ ያው የዚህ አይነት ዘር ማለት ነው። ለቆ ያው ግንባታው ብቻ ነው ያለው። ያው ያውጢስ ነው እንትን ያጠቆረውና ማይጠን ተወልጅ ስለሚታጠን ቤተ መቅደሱ ስንገባ እንደዚህ ጠቁሮ ነው የምናገኘው። ማይጠን ተወልጅ ይታጠናል። ያው አባቶች እንደዚህ ሲያጥኑ ጢሱ ነው ያጠቆረው። ስለዚህ መጀመሪያም ሲሰራ ከእንጨትና ከድንጋይ ከዛ በጭቃም ተደርጎ ተቀላቅሎ ነው የተሰራ። አዎ፣ ያው እንደምታያቸው እነዚህ ጥቃቅኖች ድንጋዮች ናቸው፣ ጥቁር አለቶች ናቸው። ይህን ከገነባ በኋላ ይሄኛውን ያስቀምጣል። ይሄኛው ውስጥ ለውስጥ የተያያዘበት መያያዣ አለው። እየተከረከረ ማለት ነው። በመጋዝ እየተከረከረ አንዱ እንጨት ከአንዱ እንጨት እየተደራረበ ነው። ምስማር ምናምን ነገር ስምንት ነገር የለም። እነዚህ በጭቃ ይገነባል። ከዛ በኋላ እንጨቶችን ያስቀምጣል። ለማያያዝ የሚጠቀመው ከርክሮ ማለት ነው። ከርክሮ እንጨቶችን ያቆማል ማለት ነው። ይህ እንደምታዩት ያው ፈርሷል። ይህ እንጨትም ሊሰበር ደርሷል። በጣም ዝቅ ብሏል። ይህ ፈርሷል። እስካሁን ምንም በመንግስት በኩል ቢሆን በህዝበ ክርስቲያንም በማንም ቢሆን በተለያየ ድርጅት ቢሆን ይህን ለመጠገን የደረሰ አካል የለም። ያው እንደምታዩት እዚህ ላይ ያ አለቱ ተንሸራቶ ነው። ይህም በደንብ አድርጋችሁ እይልን፣ እናንተን በተቻላችሁ መጠን እንድታስተዋውቁልን ይወላችሁ። ይሄ ከዚህ ከአለቱ ነው የወረደው፣ ከዚህ ከራሱ ማለት ነው። ይሄ ከዚህ ነው የተላጠው፣ ተላጠ እዚህ ላይ ወደቀ። እንግዲህ ክብደቱ ወደዚያ መረዝም ነው፣ ወደዚህ እንደምታዩት ረዝም ነው። የወደቀው እዚህ ከህንፃው ላይ ነው። ከዛና ከዛ ላይ በውስጥ በኩል እንደዚህ አግዳሚ ያለ አግዳሚው ተሰብሮ ይህ ሲወድቅበት ማለት ነው ተሰብሮ። እንግዲህ በቃ ኪዳኑ ነው እስካሁን እንደዚህ ቁሞ ያለው እንጂ ይህን ያህል ተሸክሞ መቆየት አይቻልም ነበረ። ብዙ ጊዜው ነው፣ እኛ ራሷን ነው አሁን ቆይቷል። ግን እየቆየ በመጣ ቁጥር የሚያመጣው ተጽዕኖ ሊኖር ይችላል። እሱ ላይ ግን ለዚህ አግዳሚ ተሰብሯል። እነዚህ የምናያቸው እንግዲህ ይምርሃነ ክርስቶስ ራሱ እዚህ ቦታ ላይ እያገለገለ ሳለ በእሱ ዘመነ መንግስትና ዘመነ ክህነት የመጡ ናቸው። ስጋ ወደሙ ከተቀበሉ በኋላ በይምርሃነ ክርስቶስ እጅ ስጋ ወደሙ ከተቀበሉ በኋላ ወደ ሀገራችን አንሄድም፣ እንኳን ወደ ሀገራችን መሄድ ከዚህ ከዋሻው አንወጣም ብለው በይምርሃነ ክርስቶስ እጅ ስጋ ወደሙ እየተቀበሉ ስጋ ወደሙ ምግብ ሆኗቸው ሌላ ምግብ ሳይመገቡ እዚሁ እያገለገሉ የኖሩ ጳጳሳት፣ ቀሳውስት፣ ዲያቆናት፣ መነኮሳት ናቸው። በጣም ወደዛ ሰፊ ዋሻ ነው። እስከ ታይ ድረስ ይሄዳን ያው ጨለማ ስለሆነ ነው እንጂ ያው እነዚህ ግን በቅርብ ይታያሉ። በተለይ ወደ ላይ ከፍ ስንል ደግሞ በጣም ቀረብ ብሎ የምናያቸው አሉ።
አባሳት ቀሳውስት ዲያቆናት መነኮሳት ያልናቸው እነዚህ ናቸውና ከውጭ ሀገር የመጡት ያው እንደምታዩቸው ራሱ ጥፍራቸው አልወለቀም እንኳን ሌላ ጥፍራቸው አልወለቀም ቆዳቸው ይሄው ቆዳቸው እንዳለ ማለት ነው ሁላችሁምና እንደዚህ የካህናት አገናነዝ እንደዚህ ብለ ከነዛሉ እንደዚህ ብለ ከነዛሉና እንደምታዩቸው ግንዘታቸው ያው በካህናት አገናነዝ አባሳትና ቀሳውስት ስለሆነ ያው ተገንዘው እንግዲህ ከዛ ዘመን ጀምሮ ከዚህ ቤተክርስቲያን ጋር አቆልናቸው ማለት ይችላል ይምራነ ክርስቶስ ይሄን በሰርተው 18 ዓመት ነው የተቀመጠው እንደዚህ የመጡት በዚያ ጊዜ ነው ከዛ ጀምሮ ያው ይሄን የተወሰነ ካገለገሉ በኋላ እንደየድሚያቸው ሲጠሩ በእግዚአብሔር በኩል ሲጠሩ እዚህ ያረፉት ናቸው እዚህ ያሉት ሌሎቹ ደግሞ ይምራነ ክርስቶስ ሲያርፍባቸው ከዚህ ማን ጋር እንቀመጣለን ብለው ወጥተው በአጸዱ ተበትነው አለ የሚለው በአጸዱ ተበትነው በዚያው በሕያውነት ይኖራሉ ነው የሚለንና እነዚህ ደግሞ ያረፉት ያው እነዚህኞቹ ያው እናያቸዋለን ማለት ነው እንደምታዩቸው ጥፍራቸው አልወለቀም ሁላቸውም ጳጳሳት ቀሳውስት ዲያቆናት መነኮሳት ናቸው እንግዲህ ይህን አይተናል ከዚህ በመቀጠል የምናየው የቅዱስ ይምርሃነ ክርስቶስ መካነ መቃብር ነው መካነ መቃብሩን አይተን ደግሞ ወደዛ ባህሩ ምልክት አለ ወደዛ እንሄዳለን አሁን ቀጥታ ምን ሄደው ግን ወደ መካነ መቃብር ነው ይሄ መካነ መቃብር የቅዱስ ይምርሃነ ክርስቶስ አጽም እዚህ ላይ ተቀምጦ ምእመናን እየዞሩ ይምርሃነ ክርስቶስ ፍታን ሲሉ እግዚአብሔር ይፍታ ብሎ ከመቃብሩ ላይ ድምፅ እየወጣ ይነገር ነበር። የእግዚአብሔር በረከት በቅዱሳኑ ላይ እንደሚያድር በሕይወተ ሥጋ ሳሉ ከሚያደርጉት ተራድኦ ይልቅ በሕይወተ ሥጋ ካለፉ በኋላ የሚያደርጉት ተራድኦ እንደሚበልጥ እናምናለን። ቅዱስ ይምርሃነ ክርስቶስም በሕይወተ ሥጋ ሳለ ይሠራው የነበረውን ካረፈም በኋላ እግዚአብሔር ይፍታህ እያለ ኃጢአትን ያስተሰርያል። ይህ አሁን የሚታየው መካነ መቃብር አሰራሩ ከቤተ መቅደሱ ጋር ተመሳሳይ ነው። ስፍራው ላይ ያለው መካነ መቃብር የቅዱስ ይምርሃነ ክርስቶስ ብቻ ሳይሆን የባለቤቱና የታማኝ አገልጋዩም ቀብር ይገኛል። ያው እንግዲህ ይሄ ይምርሃነ ክርስቶስ መቃብር ነው ብለናል። ይሄ የምናየው ደግሞ የብነ ክርስቶስ መካነ መቃብር ነው። ብነ ክርስቶስ ይምርሃነ ክርስቶስ ቤተ መቅደስ ሲሰራ እንጨቱን ያመላልስለት የነበረ እንጨቱን እያዘጋጀ የሚያመጣው ብነ ክርስቶስ ነው። ብነ ክርስቶስ ማለት ክርስቶስ በእኛ ላይ አድሮ ይኖራል የሚል ስም ነው የያዘውና ይሄ የብነ ክርስቶስ መካነ መቃብር ነው። ይሄኛው ደግሞ የቅድስት ሕዝባ ይሄኛው የብነ ክርስቶስ ሲሆን ይሄኛው የቅድስት ሕዝባ የንጉሱ ባለቤት ማለት ነው። ቅድስት ሕዝባ ትባላለች። ይሄ የእሷ መካነ መቃብር ነው። ለቤተ መቅደስነት ነው የሰራው። ያኛው ለቤተ መንግስት፣ ያኛው ለቤተ መቅደስ ነው። አዎ፣ ይሄ ቤተ መቅደስ ነው። እዚህ በኩል ያው ስድስት መስኮቶች እናገኛለን። ተከፋች ናቸው። ማይከፈት ማለ ነው። እነዛ ብነበረ ብስናት መስኮቶች እዚህ ሁለታል። እዚያ እንዳለ እዚያ እንዳለ እዚያ ዙሪያን ስነትም እናገኛለን። ነበረ ሮማውያን የገበሩለት ነው። እብነበረዶቹን ሮማውያን የገበሩለት ለመስኮቱ የሚሆነውን እብነበረድና 55 መስቀል ሮማውያን ይምርሃነ ክርስቶስ ገብረውለታል። በኢትዮጵያ ያለው ንጉሱ ታላቁ ጻድቅ ይምርሃነ ክርስቶስ ቤተ መቅደስ እየሰራ ነውና እኛም የእጅ መንሻ እንገብርለት ብለው ይህን እብነበረድ ያመጡለት እነሱ ናቸው። ውስጥ ስንገባ ደግሞ አንድ ቤተ መቅደስ በር እናገኛለን። እሱ የግብፅ ንጉስ ከቤተ መንግስቱ በሩ ነቅሎ ይምርሃነ ክርስቶስ ወሰደለት ነው የሚለው። እሱ ውስጥ ላይ ስንገባ እናገኛለን። እሺ፣ አሁን የባህሩ ምልክት ከሚባለው ደርሰናል። ቅድም እንደነገርኳችሁ
إمرأة كريستوس ين بيتا كريستيان ين بيتا مقدس يسرعو كبار لاينو بلنال يبهر كبار لاينو مسراتو ملكتون إمرأة كريستوس يسرع زيلاي تسوتالي مكنياتهم كبار لاي تسرع ببال ملكت كليلا تولد بليا من سلام مايشل نو إمرأة كريستوس ين ملكت هادر قوتو تسوتالي ياون دمو تايوت وهاو تايال يبهر ملكت بيتشاسايون وهاو يتايالي نباتك علي የቤተመንግስቱ ቤተመቅደሱ የተሰራበት አካባቢው ባህር ነው ውስጥ ላይ ስንገባ በተለይ ቤተመቅደሱ በጣም እንትን አለው ቅዝቃዜ አለው ወደ ላይ ይሰማዋል እና እርጥበቱ ራሱ ያን ያህል እንኳን ተደርጎ እርጥበቱ አልቀረምና ይታያል ጭቃ ነው ውስጥ ላይ ይታያል ማለት ነውና ምልክት ብቻ ሳይሆን እንደምታዩት ባህርም አለ ውጫዊ ገጽታው እንዲህ የሳበን የቅዱስ ይምራነ ክርስቶስ ድንቅ እጅ ሥራ ውጤት ውስጡ ምንኛ አስደናቂ እንደሚሆን በማሰብ ለማየት ዘለቅን። ተመቅደሱ አራት የድንጋይ አምዶች አሉት። አምዶቹ ያው እንደምታዩቸው እንደዚህ ናቸው። አምዶቹ የተያያዙበት ነገር የለም። ወይም እንደዛሬው በሲሚንቶ የተገነባ ሁኔታ የለም። ራሱ ድንጋዩን በእግዚአብሔር ቃል ያቀለጠ ነው ያያዙ። እንደምታዩቸው ድንጋዮቹ ራሳቸው የቻሉ ናቸው። የብቻ ናቸው። ግን ሲሰራቸው ግን ድንጋዩን አቅልጦ ነው በእግዚአብሔር ቃል ሄዳን አቅልጦ ነው ያቆማቸው የገናባቸውት ማለት ነው። እዚያ እንዳለ ሁለተኛ ሷ አለ ሶስተኛ እዚያ አራተኛ አለ። እንግዲህ ግዙፍ ህንጻ የተሸከሙት እነዚህ አራት የድንጋይ አምዶች ናቸው። እነዚህ በኪሩቤል ይመሰላሉ። ወደ ላይ ያለው ደግሞ ያው በጽራራያም ነው የምንመስለው። ለዚህ ለቤተ መቅደሱ ሰባት የሰማይ ክፍሎች አሉት። ከሰባቱ የሰማይ ክፍሎች እዚህ ነው መጀመሪያ የምንጀምረው። ይሄን ካየን በኋላ ሰባቱን ሰማያትንም እናያለን ማለት ነው። ይምራነ ክርስቶስ ይሄን ሲሰራ እግዚአብሔር አምላካችን ሰባቱ ሰማያትን ገልጾ አሳይቶት ከበባቸውን ቅርጻቸውን በዚያ መሰላ አድርገ ስራቸው ብሎ ነው የሰራው። ያ ማለት በሰማይ እንጨት ድንጋይ አለ ማለት አይደለም። ነገር ግን ያውን ምሳሌ ማለት ነውና እዚህ ላይ የምናየው የጠፈር ምሳሌ ነው። ጠፈር ማለት ከሰማይ አይቆጠርም። ሰባቱ ሰማያት ራሳቸው ይቻሉናቸው። ከታይ ጠፈር አለ። ይሄኛው የጠፈር ምሳሌ ነው። ከጠፈር ፀሐይ ጨረቃ ከዋክብት እንዳሉ ሁሉ ይሄንንም ሲሰራ ይምራነ ክርስቶስ ጠፈር ብሎ ሰይሞታል። እዚህ ላይ እንደምናየው እነዚህ ከነጫጮቹ ደረቅ ያሉት የከዋክብት ምሳሌ ናቸው። ትላልቆቹ ደግሞ የፀሐይና የጨረቃ ምሳሌዎች ናቸውና ይሄ ጠፈር ይባላል ማለት ነው። እዚህ ላይ ደግሞ የመጀመሪያውን ሰማይ ነው እናገኘው። ይሄን ጠፈር ብለናል። ይሄን ጠፈር ካል ይሄ ሰማይ ነው። ኤረር ይባላል። ያንዳንዱ ሰባቱ ሰማያት ምሳሌያቸውን ስንገልጽ በተለያየ ዲዛይን ነው ሰራቸው። ሁሉም የመስቀል ምልክት ይኖራቸው አቀራረጻቸው ግን የተለያየ ነው። አንድ አይነት አይደለም፣ ወጥ አይደለም። አንዱ አንዱ አይመስልም፣ የተለያየ ነው። እና እዚህ ላይ እንትና ያለ ሳጥን ይሄም ራነ ክርስቶስ ራሱ ዘመኑ የሰራው እቃ አስቀምጥበት የነበረ ሳጥን ነው። እዚያም አለ። ይሄ ደግሞ ነጋሪት ይባላል። የአዋጅ መንገሪያ ነው። ነገስታቱ ምታ ነጋሪት ክተት ሰራዊት ብለው የሚያወጁበትና በተለያየ ነገር ሰውን ለመሰብሰብ ለተለያየ ነገር ሲፈልጉ የሚመቱት አዋጅ የሚመቱበት ስለሆነ ይምራነ ክርስቶስም ንጉስም ስለሆነ አዋጅ የሚነግርበት ነጋሪት ይባላል። እና ይሄ በደቡብ በኩል ያለ በር ነው። ይሄ በር አሰራሩ በጣም የተለየ ነው። ለመክፈት እንዴት እንደሚከፈት ትንሽ በጣም ልዩ በሆነ አሰራር ነው የሰራው። ይሄን ስንከፍት እንዲህ አድርገን ነው የምንከፍተው። ይሄን አንስተን ማለት ነው። ይሄን አንስተን ካልሆነ መክፈት አይቻልም።
ያው እንደ ያደረገ የሚከፈተው እንዲተከፈተ ማለት ነው አሁን እዚህ ይከፈታል እዛ ሲዘጋ ደግሞ አሁን መልሶ አንስቶ ነው እንደ ያደረገ አንስቶ እንደ ያደረገ ተዘጋ ማለት ነው እና የኛው በውጭ ሊከፈት ቢባል መንካት አይቻልም እና በሮች እንደ በዚህ ማለት ያንኛው እንደ ያደረገ ነው የሰራው እዛኛው ደግሞ ያው የተለየ ይካደረገ በኋላ የመጨረሻ ብሩን ደግሞ ልዩ በሆነ ቁልፍ እንዲከፈት ነው ማንም የማያውቀው ቁልፍ ነው እና እንደዛ አድርጎ ነው የሰራው እና ይሄኛው ደግሞ ሁለተኛ ሰማይ የምንለው ራማ የምንለው ነው በሰባቱ ሰማያት ምሳሌነት እያንዳንዳቸው የተለያዩ ቅርጾች ይዘው ታሪክን እየነገሩ ዛሬም ድረስ ዘልቀዋል። በተለያዩ የመስቀል ቅርጾች የተሰሩት የሰባቱ ሰማያት ምሳሌነት ያላቸው ጣሪያዎች ቀናላለ አይንን የሚያፈዙ ናቸው። እያንዳንዱ ጣሪያ ላይ ያሉት የተለያዩ አስደናቂ ቅርጾች ያላቸው ከንጨት የተሰሩ የቤተ መቅደሱ ክፍሎችና ላያቸው ላይ የተሳሉ ስዕሎች ደብዝዘውም ቢሆን ይታያሉ። ከላይ ከጣሪያው የሚመጡ እንጨቶች በቀጥታ የሚገናኙት ከድንጋይ ከተሰሩት አምዶች ጋር ነው። እጅግ የሚያስደንቀው ቅዱስ ይምራሃነ ክርስቶስ ቅርጾቹን ካወጣ በኋላ የቀባቸውንና ስዕሎቹ የተሳሉበትን ቀለማት እስካሁን ስፍራው ላይ የመጡ ተመራማሪዎች አለማወቃቸው ነው። ቤተ መቅደሱን ለማደስ ቢታሰብም ቀለሙ ተጠንቶ እንኳን ሊደረስበት ባለመቻሉ ተትቷል። እዚህ ላይ የምናየው የእንቁ መርገፍ አለ። እዚህ ላይ ማለት ይምራሃነ ክርስቶስ ይህን ሰርቶ ከጨረሰ በኋላ ያው የዘውድና የአክሊል ምሳሌ ነው። ንጉስም ካህንም ስለሆነ ለክህነቱም ለመንግስቱ ምሳሌ የሚሆን እነዚህን የአክሊል አይነት ሰርቶ ከዚያ ላይ የእንቁ መርገፍ አድርጎበታል። እነዚህ የምናያቸው እንቁዎች ናቸው። ብቻ ያበራሉ። አሁን የማያበሩት ግን ጢስ በጣም ሁልጊዜ ማይጠን ስለሚታጠን ጢሱ ስለሸፈናቸው ነው። እና እነዚህ እንቁዎች ናቸው። ወደዚህ የምናገኘው ቤተ መቅደስን ነው። ይሄ ቤተ መቅደስ ነው። ሶስት ቤተ መቅደስ ነው ያለው። ከዚህ ይምራሃነ ክርስቶስ መቅደስ አለ፣ ከዛ ይሄ ቤታችን አለ፣ ከዚህ የቂርቆስና የሩፋኤል መቅደስ አለ። እንግዲህ አገልግሎት የሚሰጠው እዚህ ላይ ነው። ሶስት መቅደስ አለ ማለት ነው። እዚህ ላይ ሶስት እንትኖች እና ሁለት በሮች እና አለ እዛ ላይ ናቸው። እና የይምራሃነ ክርስቶስ መንበሩ ስለሆነ ህብስትና ጽዋ የሚወርድለት በነዛ በሁለት ቀዳዳዎች ነው። ያ የእንጨት ድንኳን ነው። በውስጥ በውጭ በኩል ስናየው አንድ ነው፣ ወጥ ነው። በውስጥ ግን ያው ቅርጾቹ የተለያየ ቅርጾች እናያለን። እና ሁለቱ መስኮቶች ግን ህብስትና ጽዋ የሚወርድለት በዚያ አድርጎ ይወርድለታል። ከዚህ ይምራሃነ ክርስቶስ ሲቀድስና ስጋውን ደግሞ ለሚመናን ይሰጣል ማለት ነው። ይህች እንግዲህ መንበር ነው የምትባለው። የመንበር ምሳሌ አድርጎ ያው ስራውን ከመስራት በፊት እነዚህን እየሰራ ከናውና ይምራሃነ ክርስቶስ እና እነዚህን ያው ሰርቶ አስቀምጦ ከሰራ በኋላ ነው እንደገና እነዚህን እየሰራ ሌሎቹን ደግሞ የሰራው። እና ይቺ የመንበር ምልክት ናት፣ የምሳሌ ናት። ብቻ ስሟ ግን መንበር ትባላለች። እና ያው እሱ ይምራሃነ ክርስቶስ የሰራት ነው። ቅርጿም ከሌላው ቅርጽ ጋር የተያያዘ በዚህም በውጭም በላይም ከምናየው ጋር እየተሰራ ነው። እና ይሄ እንትን ነው ቅርስ ነው። አብሮ በቅርስ ተቆጥሮ የተቀመጠ ነው። እና ጎብኚዎች ሲመጡ አንዳንድ ሲጠይቁ ነው የሚታየው እንጂ ቅርስ ሆኖ ውስጥ ላይ ነው የሚቀመጠው። ይሄ የምናየው በር ከግብፅ ቤተ መንግስት አማ የተሰጠው ነው። ይምራሃነ ክርስቶስ ሲሰራ ከግብፅ ቤተ መንግስት ለይምራሃነ ክርስቶስ እኛም ቤተ መቅደስ እየሰራ ነው እና እንገብር ተብሎ ከቤተ መንግስቱ ተነስቶ የተላከለት ነው። ይህና 55 መስቀል ብለናል። ይህ ተልኮለት አማ ይሰጡ ይገብሩለት ስለነበረ፣ ምክንያቱም ይምራሃነ ክርስቶስ ከመወለዱ በፊት ሮማውያን፣ ግብፃውያን ለኢትዮጵያ እንደሚገብሩ ትንቢት ይነገር ነበረ እና በዚያ መሰረት ይምራሃነ ክርስቶስ ሲሰራ እነሱ ይህን ይገብሩለት ነበረ። መጥተውም አይተው ጳጳሳቱም ለኢትዮጵያ ክብር ሰጥተው ተደንቀው የሄዱበት ሁኔታ ነበረ። ይህ በር ስናይ በዚህ ጌጦች ሆኖ እናያለን። በዚህ ደግሞ በጣም ልዩ የሆነ አሰራር ነው የሰራው እና
ይህ እንትን ነው ይህ እንዳይሰነጠቅበት የመሰነጠቅ ባህሪ እንዳይሰማው በዚህ ጌጦች አድርጎ የኛው የታጠፈ እንትን ሽቦ ነው ይህ የምናየው ማለት ነው። ይህ ታላቅ የበረከት ስፍራ ከላሊበላ ከተማ 42 ኪሎ ሜትር ርቀት ላይ የሚገኝ ሲሆን ውቅር አብያተ ክርስቲያናቱን ለመሳለምና ለማየት የሚመጡ ሁሉ እዚህ ሳይደርሱ አይመለሱም። እስካሁንም ገዳሙ የሚተዳደረው ከዚሁ ከቱሪዝም በሚገኘው ገቢ ነው። እነዚህ ሁሉ አገልጋዮች ደሞዝ የሚያገኙት ከእንግዶች ከሚገኝ ገቢ ነው። ከዚህ የገቢ ምንጫችን እንግዶች ነበሩና እንግዶች አሁን በአሁኑ ወቅት እንግዶች ስላልመጡ የሀገር በመጀመሪያ ኮረና በኮረናው ምክንያት ብዙ እንግዶቻችን ብዙ ቁመዋል። ሙሉ በሙሉ የቆሙበት ኮረና ሲመጣ በ2012 መጋቢት ወር አካባቢ ጀምሮ ሙሉ በሙሉ እንግዳ የተቋረጠበት ዘመን ነው። ከዛን ጊዜ ጀምሮ ደግሞ ሲቀጥል የወገን የእርስ በርስ ጦርነት በሀገራችን ምድር ላይ በመፈጠሩ በዚህ በአካባቢውም እንዲሁ የጦርነት ሜዳ ስለነበረ ሙሉ በሙሉ እንግዳ የቆመበት ወቅት በመሆኑ ሰበካ ጉባኤ ደሞዝ አልቻለም። እነዚህ መምህራን የጠቀስኳቸው 353 መምህራን ደሞዝ የላቸውም በአሁኑ ሰዓት። እንግዲህ የቤተክርስቲያን ልጅ ለቤተክርስቲያን ይገደዋልና የቤተክርስቲያን ልጅ ለቤተክርስቲያን ያስባልና ይህንን የጎላ ታሪክ ያለው ትልቅ በዓለም ላይ ጎልቶ የሚታይ ትልቅ ታሪክ ያለው ቦታ እንደመሆኑ መጠን ሁሉም የቤተክርስቲያን ልጆች ሊያዩት ሊጎበኙት ለችግሩም ሊደርሱ ይገባል። ባለሀብት የቤተክርስቲያን ልጆች ባለሀብትም አቅም ያላቸውም በዚህ ጊዜ ቢደርሱልን በእውነት ጥሪያችን ነው።